ግብጽ ያልጠበቀችው ዱብዳ ከወደ ሱዳን በኩል እየተሰማ ይገኛል ከሱዳን በኩል ለግብፅ የደረሰው ዛቻ ለማስፈራሪያ ለኢትዮጵያ ሌላ የምስራች ቆማል ወደዚህ ባለፈ ደግሞ ባለቤቷን ከመቡና ናቷ እንደች እንዳሳገረችው በ የሆነችው ሶማሊያ ለግብፅ አረንጓዴ ምራት ማብራት አስምታል አረንጓዴ ምራት ጀርባ ያለው ጉዳይም በመረጃ ሰዓታችን የሚቃኝ ይሆናል ሰሜን ኮሪያ ወየውላችሁ ስትል አስጠንቅቃለች አሜሪካም አደገኛ የተባለው ዛቻ ከቻይና ደርሷታል ቻይና አሜሪካ ከድርጊቷ የማ ታቀብ ከሆነ እርምጃ የመውሰድ ጫፍ እንደደረሰች ነው የተነገረው ኔቶም ዳግም ትኩሳቱ ተቀስቅሷል ሩሲያን ያስቆጣ ድርጊት በኔቶ በኩል ተፈጽመዋል ይህን ተከትሎ ውጥረቶች ተካረዋል ሰላም ጤናና ፍቅር በያላችሁበት ይሁን ውድ አዲስ ዴል ቻናል ቤተሰቦች እንደምንሰንብታችሁልናል የዕለተ ቅዳሜ የጥቅምት ሁለት ቀን 2017 ዓ ም የዓለም አቀፍና ቀጠናዊ መረጃዎቻችን የምናነሳበት ሰዓ ላይ በዛሬ መረጃ ሰዓታችን በመግቢያችን ያነሳሳናቸውን ጉዳዮች በዝርዝር እንመለከታለን እስከ ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን በቅድሚያ ለቻናሉ አዲስ ከሆኑ ቻናሉን ሰብስካይብ ያድርጉ ቪዲዮ ላይክ ቸሩ ማድረግ ለወራጅ ዘመዶ አያጋሩ ሀሳብ አስተያየቱንም በሀሳብ መስጫ ሳጠናችን ያስፍሩልን መልካም ጊዜ ከአፍሪካ አራቱ ማዕዘናት እየተነሱ ያሉ እሳቶች ቢጋጋሉም በተለየ መልኩ ሰሜን አፍሪካዊቷ ግብፅ ወደ ምስራቅ ፊቷን አዙራ ከሶማሊያ እስከ ጅቡቲ ከጅቡቲ አልፋ በሱዳንና በአስመራ እየሄደች ያለችባቸው ርቀቶች የበለጠ አሳሳቢ ብሎም ደግሞ የነገውን ቀጠናዊ ሁኔታ አደጋ ውስጥ የሚጥሉ እየሆኑ ይገኛሉ ይህ በእንዲህ እንዳለ ደግሞ ለግብፅ አልተኛ ያለች የምትመስለው ሱዳንም አለው ያለች መስላለች ከሰሞኑ የሱዳን ጦር በተደጋጋሚ እያወጣ ያለው ማስጠንቂያም የዚህ ማሳያ ሆኖ ተገኝቷል ፕሬዚዳንት አብዱል ፈታ አልሲሲ ተደጋጋሚ ማስጠንቀቂያና ዛቻ ከወደ ሱዳን በኩል እየደረሳቸው ይገኛል ለፕሬዚዳንቱ የሚደርሱት የማስጠንቀቂያና ብሎም ደግሞ ባሉበት አርፎ ይቀመጡ የሚሉ ዛቻዎች ከምን መነጩ የሚለው በዛሬ መረጃ ሰታችን በስፋትና በዝርዝር የሚቃኝ ቢሆንም ወዲህ ደግሞ መለስ ስንል የግብፅ የሰላም አስከባሪ ኃይል ለማሰማራት ያቀረበችው ሀሳብ በሶማሌ በኩል በይፋዊ እውቅና ማግኘትና ብሎም ተቀባይነት ማግኘቱን ተከትሎ ሌላ ውጥረት ተከስቷል ኢትዮጵያ የምትፈራውና ብሎም እንዲሆን የማትፈልገው ነገር you <laughs> በግድ የሚሆን ከሆነ የራሷን እርምጃ ትወስዳለች የሚሉ ስጋቶችም እያንዣበቡ ይገኛሉ የዛሬ መረጃ ሰዓታችን ከምስራቅ አፍሪካ ይህን ጉዳይ በዝርዝር ሲቃኘው በሌላ በኩል ደግሞ የመካከለኛው ምስራቅ ትኩሳትና ብሎም በአውሮፓ እያንዣበበ ያለውን ሰሞንኛ ጉዳይ ከማስቀደም ይጀምራል መረጃዎች እያመላከቱ እንደሚገኘው ከሆነ በመካከለኛው ምስራቅ በእስራኤልና በሄዝቦላ መካከል እየተካሄደ ያለው ውጥረት ተጋግሏል ሄዝቦላ ከዚህ ቀደም ጥቅም ላይ ሳያውላቸው የቀሩ አደገኛ ሚሳኤሎችን ጨምሮ በርካታ የጦር መሳሪያዎችን እንደታ እንደሚጠቀ ይነገራል የሊባኖሱ ሄዝቦላ ከፍተኛ መሪዎችም በእስራኤል መገደላቸውን ተከትሎ በደባዊ ሊባኖስ ለረዥም ጊዜ ጦርነት የተዘጋጀ እንደሚገኝ ነው የተነገረው በኢራን የሚደገፈው ሄዝቦላ ከእስራኤል ጋር ለሚኖረው የተራዘመ ጦርነትም አዲስ ወታደራዊ እዝ መመስረቱን ሮይተርስ ከምንጮቹ አረጋግጧል አዲሱ የሄዝቦላ ወታደራዊ እዝ ሮኬቶችን እንዲተኩስ ትእዛዝ የሚሰጥና ከእስራኤል ጋር የእግረኛ ውጊያን የሚያከናውን መሆኑን ለድርጅቱ ቅርበት ያላቸው ምንጮች ገልጸውልኛልን ያለው ሮይተርስ በዘገበው ሄዝቦላ አሁንም ቢሆን በርካታ መሳሪያዎች በእጁ እንዳለ የሚነገር ሲሆን ከታጠቃቸው መሳሪያዎች መካከል ከዚህ ቀደም ጥቅም ላይ ያለዋላቸው አደገኛ ሚሳኤሎች ይገኙበታል የተባለው የሂዝቦላሁ መሪ ሐሰን ነስረላ በእስራኤል መገደሉን ተከትሎ ቡድኑ ጦሩ ለተወሰነ ቀናት ተስተጓግሎ ነበር የተባለ ሲሆን መሪው ከተገደለ ከሰ 2 ሰዓታት በኋላ አዲስ ኦፕሬሽን ክፍል ተቋቁሞ ወደ ውጊያ እንዲገባ መደረጉ ተነግሯል አዲሱ እዝም የእስራኤል ጥቃት ቢደርስበት ስራውን እንደቀጠለ ሲሆን በተለይም በደቡባይ ሊባኖስ የሚገኙ ተዋጊዎች ከእዙ ከሚደርሳቸው ትእዛዝ መሰረት ሮኬቶቹ መተኮስ ላይ ይገኛሉ ተብሏል ለሄዝቦላ ቅርብ የሆኑ ከፍተኛ ባለስልጣን አዲስ የተቋቋመው እዝ አሁን የማጥቃት ጦርነት እያካሄደ ነው ብሏል ስማቸው አልተገለጸው የህዝቦላ የጦር አዛዥ በጉዳዩ ላይ በሰጡት አስተያየትም አዲሱ እዝ በጠቅላላ በሚስጥር እንደሚሰማራ መግለጽም ስለ ምንም አይነት ተጨማሪ ዝርዝር መረጃ ከመስጠት ተቆጥቧል መሪው ከሁለት ሳምንት በፊት በእስራኤል አየር ጥቃት የተገደለበት ሄዝቦላ እስካሁን አዲስ መሪ ያልመረጠ ሲሆን ተተኪ መሪ ይሆናል ተብለው ሲጠበቁ የነበረ ሰው በእስራኤል መገደሉም ተወሳል አየር ድብደባ ጥቃት መሰንዘር የጀመረው እስራኤል ካሳለፍ ነው ሳምንት ጀምሮ እግረኛ ጦሯን ወደ ሊባኖስ መላክ መጀመሯን ተከትሎ ነው የሊባኖሱ ቡድን ሄዝቦላ ከእስራኤል ጋር በገጠመው ጦርነትም በእስራኤል ላይ የተሳኩ ጥቃቶች መሰንዘሩን አስታወቀ ሲሆን እስራኤል ወታደሮቿን እንደገደለም አስታውቋል ኔቶም በተመለከተ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ከ ሀገራት የተጧጡ ስልሳ ልሳ አረር መሸከም የሚችሉ የጦር አውሮፕላኖችን ጨምሮ ግዙፍ የሆኑ ወታደራዊ አውሮፕላኖች የታጀበ ልምምድ ሊደረግ ነው ተብሏል የጦር ቃል ኪዳን ድርጅት ኔቶ ለአስር ዓመታት ሲመክርበት የቆየውን የኒኩሌር ጦር መሳሪያ ልምምድ ከመጪው ሳምንት ጀምሮ ሊያካሂድ መሆኑ ተከትሎ ውጥረቶች ተጋግለዋል ለሁለት ሳምንታት እንደሚቆይ የተነገርለት ልምምዱ በቤልጅየም ና በኔዘርላንድ የሚመራ ሲሆን የስምንት ጦር ካምፖችና ና ወታደሮችን ከ13 ሀገራት የተወጣጡ ስ የጦር አውሮፕላኖች ጥቅም ላይ እንደሚውሉ የተሰማው የኒኩሌር አረር መሸከም የሚችሉ ሮኬቶችን የታጠቁ ቦምብ ጣይና ና የውጊያ ጀቶች እንደሚሳተፉበት በተገለጸበት በዚህ ልምምድ ላይ የኒኩሌር አረር በሮኬቶች ላይ እንደማይገጠም ተገልጿል ላለፉት አስርት ዓመታት ወደ ተግባራዊነት እንዲቀየር በድርጅቱ አባል ሀገራትና አመራሮች ዘንድ ሲመከርበት የቆየው የኒኩሌር ጦር መሳሪያ ልምምድ ሩሲያ የኒኩሌር አያያዘን አጠቃቀም ፖሊሲዋ ላይ ለውጥ አድርጓል ለማለቷን ተከትሎ ወደ ገቢር ራይነት እንደሚገባ በይህ ድርጅቱ ዋና ጸፊ ማርክ ሩት ተናግረዋል ለምምዱ ከሩሲያ 900 ኪሎ ሜትር ርቀት ላይ በሚገኘው የሰሜን ባህር የውሃ ክፍል ላይ የሚደረግ ሲሆን የሞስኮ ባለስልጣናት ጉዳዩን በደብዳቤ እንዲያውቁት መደረጉ ተገልጿል አዲሱ የድርጅቱ ዋና ጸፊ ማርክሩት ከጋዜጠኞች ጋር በነበራቸው ቆይታም ለምምዱን አስመልክቶ ባደረጉት ንግግር እርግጠኛ መሆን በማይቻልበት አለም ውስጥ መከላከያችንን መፈተሽና ማጠናከር አስፈላጊ ነው ይህም ጠላቶቻችን ኔቶ ዝግጁ እንደሆነና ለማንኛውም ስጋት ምላሽ መስጠት የሚያስችል አቅም እንዳለው እንዲገነዘቡ ያደርጋል ብለዋል የኔቶ ምክትል ዋና ጸፊ አንገስላፕስም በበኩላቸው በሰጡት መግለጫ ኔቶ የሰሜን ኮሪያን የኒክሌር ኃይል መፈርጠም የቻይና የኒክሌር አቅም መስፋፋትና የራን እንቅስቃሴ ሲከታተል ቆይቷል ከሁሉም የሚያሳስበን ግን ሩሲያ ሆነች ብለዋል በተጨማሪ ሞስኮ ባለፉት ሁለት ዓመታትም በኒክሌር ጦር መሳሪያዎቿ ላይ ከፍተኛ ገንዘብ ኢንቨስት ያደረገ መሆኑን ገልጸው በአጭርና በመካከለኛ ርቀት የጦር መሳሪያ ስርዓት ላይ የበለጠ ትኩረት መሰጠቱንም አንስተዋል ድርጅቱ ከሩሲያ በኩል እየበረከቱ የመጡ የኒክሌር ጦር መሳሪያዎች ይዛቻና ከዩክሬን ጋር እየተደረገ የሚገኝ ጦርነት የመቀዛቀዝ ምልክት አለማሳየት ስትራቴጂዎችን እንዲያጤን እንዳስገደደው ተዘግበዋል በመጪ ሰኞ ይጀመራል የተባለው የኒክሌር ጦር መሳሪያ ልምድም ድርጅቱና አባል ሀገራት በተለይም በኒክሌር ጦር ለምሳሌ በኩል ያላቸውን ውጊያ አቅም ለመፈተሽና ለማሳየት የሚጠቀሙበት እንደሆነ እየተነገረ ይገኛል ያም ሆኖ ግን ይህ ማስፈራሪና ዛቻ የማይበግራት ሩሲያ አሁን ቢሆን ተደጋጋሚ ጥቃቶችን በዩክሬን ምድር ማድረጓን ቀጥላለች 146 በሚሆኑ የዩክሬን ኃይሎችና እንደዚሁም ወታደራዊ ቁሳቁሶች ላይ ያነጣጠሩ ጥቃቶችን ፈጽም ያለው ስትል ሩሲያ አስታውቃለች የሩሲያ ጦር የዩክሬን ወታደራዊ ኢንዱስትሪ ኮምፕሌክስን የሚያቀርቡ የኢነርጂ መሰረተ ልማት ተቋማትን መምታቱን የመከላከያ ሚኒስትሩ አስታውቀዋል ሽናል ታክቲካል አቪሽን በመጠቀም ሰዋል በአውሮፕላኖችን በመጠቀም እነዚኑ ተቋማት በመምታት የሚሳኤል ኃይሎችና እንዲሁም የሩሲያ ጦር ኃይሎች መድፍን በመጠቀም ወታደራዊ ኢንዱስትሪ ኮምፕሌክስን የሚደግፉ የኤነርጂ መሰረተ ልማቶችን መተንጠለናል ብለዋል የሩሲያ መከላከያ ኃይል የአየር መከላከያ ዘዴዎች በአሜሪካ የተሰሩት 11 ች አይአርኤስ ሮኬቶችና እንዲሁም 125 ቋሚ ክንፍ ድሮኖች መመታታቸውን በመግለጫው ተነስቷል በሲቪል ኢላማዎች ላይ ለሚሰነዘረው ዩክሬን ጥቃት ምላሽ የሩሲያ ጦር ኃይሎች በዩክሬን ወታደራዊ ሰራተኞች መሳሪያዎችና ቅጥረኛ መገናኛ ቦታዎች ላይ ሁሉ መሰረተ ልማትን ጨምሮ እንደምታወድም ሩሲያ ዋቁልኝ ብላለች በወታደራዊ ትእዛዝና የመገናኛ ተቋማት ላይ ትክክለኛ ጥቃቶች በየጊዜው ይካሄዳሉ ብላለች ሩሲያ የሩሲያው ፕሬዚዳንት ቃል አቀባይ ድሚትሪ ፔስኮቭ የታጠቁ ኃይሎች የመኖሪያ ህንፃዎችን ወይም ደግሞ የማህበራዊ ተቋማትን ኢላማ እንዲያደርጉ በተደጋጋሚ አጽኖት መስጠታቸው በዘገባው ተነስቷል ነገሮች በእንዲመልኩ በቀጠሉበት በዚህ ወቅት ላይ ደግሞ የሰሜን ኮሪያው የሰሜን ኮሪያው አጋቢ ፕሬዚዳንት ብቅ ብሏል ሰውየውም ብቅ እንዲሉ ያደረጋቸው ጉዳይ ይህኑ ተብሏል ደቡብ ኮሪያ በፒዮንጊያንግ ላይ በድሮን ብራሪ ወረቀቶችን በትናለች ስትል ሰሜን ኮሪያ ወንጅላለች ሰሜን ኮሪያ ደቡብ ኮሪያ በትናንትና ሁለት በድሮን አማካኝነት ብዙ ቁጥር ያላቸው በራሪ ወረቀቶችን ዋና ከተማ ፒዮንጊያንግ ላይ በትናለች የሚል ክስ አቅርባለች ሰሜን ኮሪያ ይህ ድርጊት ወደ ጦርነት ሊያመራ የሚችል ወታደራዊና ፖለቲካዊ ትንኮሳ ስትል የጠራችው የደቡብ ኮሪያ ጦር ባወጣው መግለጫ ደግሞ ሰሜን ኮሪያ ያቀረበችውን ክስ ባያረጋግጥም ሰሜን ኮሪያ ቆሻሻ የጫኑ ፊኛዎችን ወደ ደቡብ ኮሪያ የመላክ ልምድ እንዳላትም ጠቅሷል ድሮኖቹ ባለፈው ሳምንትና ከትናንት በስቲያ በፒዮንጊያንግ ሲበሩ እንደነበር የገለጸው ደግሞ የሰሜን ኮሪያ የውጭ ጉዳይ ሚኒስትር ይህ ጥሰት የአጸፌታ ምላሽ ያስፈልጓል ማለቱ ነው ሮይተርስ የዘገበው ደቡብ ኮሪያ ሁለቱን ወገኖች ወደ ጦርነት ሊያስገባ የሚችል እንዲህ አይነት ሀላፊነት የጎደለውና አደገኛ ትንኮሳ ማቆም አለባት ብሏል የሰሜን ኮሪያው ሚኒስትር የደቡብ ኮሪያ ጦር በመግለጫው በሰሜን ኮሪያ የቀረበውን ክስ እውነተኛ ነት ማረጋገጥ አይቻልም ብለዋል በቅርቡ ለተፈጠረው ተከታታይ ክስተቶች ኃላፊነቱን የምትወስደው ፒዮንግያንግ ነች ነው ያለው ሰሜን ኮሪያ ቆሻሻ የያዙ ፊኛዎች በመላክም በአለም ተግባር እየፈጸመች ና በሌሎች ትንኮሳዎች እያደረገች ነው ያለው ሚኒስትሩ በትናንትና ዕለትም ተጨማሪ ፊኛዎች መላኳን የገለጸው ሰሜን ኮሪያ ከባለፈው ግንቦት ወር ጀምሮ በሺዎች የሚቆጠሩ ቆሻሻ የያዙ ፊኛዎችን በመላክ ነው በሁለቱ ሀገራት መካከል ያለው ውጥረት እንዲባባስ ያድርጋለች የሚባለው የደቡብ ኮሪያ ጦር ባለስልጣናት ከመንግስት ውጭ የሆኑ የግል ቡድን በራሪ ወረቀቶችን ወደ ሰሜን ኮሪያ ልኮ እንደሆነ እየተጣራ እንደሚገኝ ነው ሮይተርስ የደቡብ ኮሪያን ዮንሃፕ ዜና አገልግሎትን ጠቅሶ ይዘገበው ባለፈው ታሳስ ወር ሰሜን ኮሪያ ከ2017 ወዲህ ለመጀመሪያ ጊዜ ድንበር በጣሰችበት ተግባር አምስት የሰሜን ኮሪያ ድሮኖች የደቡብ ኮሪያን ድንበር ጥሰው መግባታቸውና ሲኤውል የጦር ጄቶችን ለማሰማራት መገደዷ ይታወሳል ከ1950 53 የተደረገው የሁለቱ ኮሪያዎች የእርስ በርስ ጦርነት በተኩስ አቁም ካበቃ በኋላ የሰላም ስምነት ባለመኖሩ ምክንያት አሁንም ቢሆን ቅራኔዎች ከዚያም ከዚህም መሰማታቸው ቀጥሏል ብሏል ዘገባው በሌላ በኩል ደግሞ ለአሜሪካ የደረሰውን ዛቻን ማስጠንቂያ የተመለከተ ጉዳይ እናነሳለን አሜሪካ ከባድ የተባለ ማስጠንቀቂያ ከወደ ቻይና ደርሷታል ይህኑ ማስጠንቂያ ተከትሎ ደግሞ ምላሽ እንደሚሰጥም እየተጠበቀ ይገኛል ቻይና በታይዋን ላይ ከምትፈጽመው ወታደራዊ ትንኮሳ ትታቀብ ሲሉ ነው የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ትናንት አርቢ ያስጠነቀቁት የውጭ ጉዳይ ሚኒስትሩ ማስጠንቂያ የመጣው የራስ ገዟ ታይዋን መሪያቸው ከቻይና በተለየ ቀን የሚከበረው የሚሰራውን ብሔራዊ ነፃነት ቀን አስመልክቶ ላደረጉት ንግግር ቤጂንግ ከረር ያለምላሽ እንደሰጠች ተዘግቧል ቬኔንቲያ በተሰኘው ላኦስ ከተማ በተደረገው ምስራቅ ስያ ጉባኤ ላይ የተገኙት ብሊንከን በታይዋን የባህር ወሽመጣ አካባቢ መረጋጋት እንዲኖር ያሉትን ሁኔታዎች የማይቀይሩ እርምጃዎች በሁለቱ ወገኖች እንዳይወሰድም የደቡብ ምስራቅ ስያ ሀገራት ማህበር አባላትና የሌሎች አጋር ሀገራት ፍላጎት መሆኑን አመልክተዋል ታይዋን የቻይና ሪፐብሊክ ምስረታ እንደ ኤሮያን ዘመን አቆጣጠር በ912 ነው በሚል በኦክቶበር 10 የምታከብር ሲሆን የቻይና ህዝባዊ ሪፐብሊክ ደግሞ የሀገሪቱ ምስረታ በ1949 ነው በሚል ኦክቶበር 1 ቀን እንደምታከብር መረጃ ያመላክታል ይህም መነሻው ማድረግም ኦክቶበር 10 ታይዋን በአሉን በምታከብርበት ወቅትም የታይዋኑ ፕሬዚዳንት ላቺፒንጊተ ያደረጉት አመታዊ ንግግር ቻይናን አስቆጥቷል ትናንት አርብ 20 የሚሆኑ የቻይና ወታደራዊ ግዙፍ አውሮፕላኖችና አስር መርከቦች በአካባቢዋ ማንዣበብ መጀመራቸውን ታይዋን አስታውቃለች በዚህ ወደ መካከለኛው ምስራቅ ጉዳይ እንሸጋገራለን የአሜሪካው ፕሬዚዳንት ጆ ባይደን በሊባኖስ የሚገኙ የተባበሩት መንግስታት ሰላም አስከባሪዎች ላይ በ ሰዓታት ውስጥ የደረሱ ሁለት ክስተቶችን ከሰሙ በኋላ እስራኤል በሊባኖስ ከሄዝቦላ ጋር ባላት ግጭት ወደ ሰላም አስከባሪዎች መተኮስ እንድታቆም ጠይቋል ይህኑ በተመለከተ አርብ ለት የእስራኤል መከላከያ ኃይል በሊባኖስ የሚገኙ ሁለት የስሪላንካ ዜግነት ያላቸው የተባበሩት መንግስታት ድርጅት ወታደሮች ጉዳት ከደረሰባቸው በኋላ ወታደሮቹ ኃላፊነቱን እንደሚወስድም ገልጾ ነበር በሊባኖስ ና አካባቢ በሚገኙ የተባበሩት መንግስታት ድርጅት የጦር ካምፕ አካባቢ የሚንቀሳቀሰው የእስራኤል ሰራዊት ስጋት የሚሆን ነገር በመለየታቸው ተኩስ መከፈታቸውን የእስራኤል ጦር አስታውቀዋል አክሎም ክስተቱ በከፍተኛ ደረጃ ምርመራ እንደሚደረግበት ቃል ገብቷል ሐሙስ ሁለት የተባበሩት መንግስታት ድርጅት ሰላም አስከባሪ ጦር አባላት የሆኑት ሁለት ኢንዶኔዥያን የእስራኤል ታንክ በተተኮሰባቸው ጥይት ከቅኝት ማማቸው ላይ ወድቀው ተጎድተው እንደነበርም ተነግሯል የፈረንሳይ ጣሊያን ስፔን መሪዎች በጋራ በውጡት መግለጫ የእስራኤል ድርጊት በፍጥነት ሊቆም የሚገባ መሆኑ በማንሳት ምንም አስታባይ ሊሰጥበት አይችልም ሲሉ ኮንነውታል የስሪላንካ ውጭ ጉዳይ በበኩሉ ሁለት ዜጎችን ያቆሰለበትን እስራኤል ጦር ጥቃት ሰዓትን በጥብቅ እንዳወገዘ የተነገረውም የተነገረው የተባበሩት መንግስታት ድርጅት ሰላም አስከባሪ ዋና ጸሐፊው በደቡብ ሊባኖች ከሚገኙ የሰላም አስከባሪዎች ይዞታ ላይ በቀጥታ ጥቃት መከፈቱን እንደሚያምን ገልጾ ድርጊቱን ማን ኃላፊነት መውሰድ እንዳለበት ግን ከመግለጽ ተቆጥቧል ነው የተባለው በዘገባው እስራኤል የተባበሩት መንግስታት ሰላም አስከባሪዎች ቀጠናው ማረጋጋት አለመቻላቸውን በተደጋጋሚ በመግለጽ እየደች ያለችበት ርቀት ልክነቱን ለማሳምን ስትሞክር እየታየች ትገኛለች ባይ ወታደራዊ ምንጮች አልታጡም እንዲህ እንዳለ ደግሞ ሀውቲ የአሜሪካ መርከብ ላይ ጥቃት እንዳደረሰ ተነግሯል ቀይ ባህርን በእሳት ያጠራት የኢራኑ ሀውቲ በጦር መርከብ ታጅበ ቀይ ባህርን ስታቋረጥ የነበረች የአሜሪካ ነዳጅ ጫኝ መርከብ በባላስቲክ ሚሳኤል ዶጋመድ አድርጓታል ያለው የአሜሪካ መንደርም በዚህ ትርምስ ውስጥ ገብቷል ሀውቲ የአሜሪካን ግዙፍ ጦር አጥር ሰብሮ ይህን ጥቃት መፈጸሙ ለአሜሪካ ጦር ከፍተኛ የተባለ ሽንፈት ሆኗል መርከቡ የተነሳው ከእንድ ውቅያኖስ ነበር ያለው ሀውቲ ጸረ መርከብ ሚሳኤል በመጠቀም ጥቃቱ እንደፈጸመ ተነግሯል እንደነዚህ አይነት ለየት ያሉ ሚሳኤል በተራ ታጣቂዎች እጅ የማይገኝ መሆኑን ተከትሎ አሜሪካ ዛሬም ጣቷን ሩሲያ ላይ ከመቀሰር አልተቆጠበችም እንደዚህ አይነት የጸረ መርከብ ሚሳኤሎች እንኳን አውቲ ኢራን እንኳን በቅጡ አለመታጠቋን እናውቃለን ያሉት ስማቸው አልተገለጸውት የነጩ ቤተ መንግስት ባለስልጣን ከዚህ ጥቃት ጀርፓ ኢሞስኮዎች እንዳለበት እወቁ ሲሉ ተደምጠዋል በስተመጨረሻ ወደ ምስራቅ አፍሪካ ጉዳዮቻችን እንሻገራለን የሱዳን ፈጣን ድጋፍ ሰጪ አርኤስኤፍ ፋይሎች ግብፅን በክፉ እንዳስጠነቀቁ ተነግሯል አሷን ግድብን እንመታለን ሲሉን ያስጠነቀቁት የሱዳን ፈጣን ድጋፍ ሰጪ ኃይሎች አዛዥ መሐመድ ሀምዳን ደጋለው ሄሚቲ የግብፅ ጦር በሱዳን ጦር ውስጥ በቀጥታ የተሳተፈ መሆኑን ያወገዙት ከአንድ ቀን በፊት ነበር በዚህም ግብፅ የሱዳን ቁጥር አንድ ጠላት ሆና መቀጠሏን ገልጸው ሱዳን ከእንግሊዝ ቅኝ ገዢዎች ጋር በነበራት የኡምዱርማን ቀረራ ውጊያ ላይ ግብጾች ከእንግሊዙ ጋር ወግነው በአሴሩት ደባ የተነሳ ሱዳን በጦርነቱ እንድትሸነፍ መደረጓንም ጨምሮ አውስተዋል ይህኑ ተከትሎ የሄሚቲ ንግግር ከተሰማ በኋላ የፈጣን ድጋፍ ሰጪ ኃይል አርኤስኤፋር አማካሪ የተሳተፉበት የዙም ውይይትም በትናንትና ሁለት ተደርጎ ነበር በዚህ ወቅት ላይ ከአርኤስኤፍ ጋር ቅርበት ያለው የተባለው ና በሱዳን ታዋቂ አክቲቪስት የሚዲያ ሰው አብደል ሙኒን አልራቢ ግብጽ ከድርጌቷ ካልተቆጠበች ሁሉም አማራጭ ጠርጴዛ ላይ ናቸው ካሉ በኋላ የግብፅን አስዋን ግድብ መደብደብ አማራጭ ሆናል ሲል በይፋ አስጠንቀዋል ይህን ተከትሎ የግብጽ ታዋቂ ሚዲያዎችና አክቲቪስቶች እስካሁን ድረስ የዘለቀ ጩኸት ሲያሰሙ ይገኛሉ በተለይም የአሬስ ሴፍ አስዋን ግድብን የመምታት ማስጠንቂያ ከተለያዩ ሀገራት ጋር እያያዟቸው ይገኛሉ የተባለ ሲሆን በተለይም እስራኤል በጉዳዩ ላይ ትኖርበታለች የሚል ስጋት የግብጽ ሚዲያዎችም በተደጋጋሚ በማንሳት የተቀባበሉት ይገኛሉ በጦርነቱ ውስጥም የግብጽን ተሳትፎ በተመለከተ ሰራዊቱ ለረዥም ጊዜ ዝም ማለቱ የተነሳ ሲሆን የሚያሳዝን ሁኔታ ሚናቸውን አጠናክረው የሚቀጥሉት በግጭት ውስጥ ይገኛሉ ያሉት ሳኢራን ኢራን ሰው አልባ አውሮፕላኖችን ማሰማራት እንዲሁም ደግሞ ሌሎች ከሰባት በላይ ሀገራት በቀጥታ ሁነበት ድጋፍ ማድረግ ላይ ይገኛሉ ሲሉ ተረምጧል ይህኑ ተከትሎ ቡድኑ ከሩሲያ ድጋፍ ያገኛል በሚል መላምት የሱዳን ጦር ከዩክሬን ቀጥረኛ ተዋጊዎች ጋር አብሮ መስራት ላይም ይገኛል ሲሉ የተነገረው ሄሚቲ በዳርፉር በኮርዶፋን በሴናር እና በአልጀዚራ ግዛቶች በሰላማዊ ዜጎች ላይ ያነጣጠረ ጥቃት መቀጠሉንም ተናግረዋል ብለዋል ምንጮች ይህ በእንዲህ እንዳለ ደግሞ ግብፅ የሰላም አስከባሪ ኃይል ለማሰማራት ያቀረበችው ሀሳብ ተቀባይነት አግኝቷል ስትል ሶማሊያ ተረምጣለች ሶማሊያ የግብፅን ጥያቄ መቀበሏን ያስታወቀችው የግብፅ የሶማሊያና ና የኤርትራ ፕሬዚዳንቶች ትናንት ሐሙስ አስመራ ውስጥ ተገናኝተው ከመከሩ በኋላ ነው ተብሏል የሶማሊያ ባለሥልጣናት በመሪዎቹ ውይት ማብቂያ ላይ በሰጡት መግለጫ አሁን በሶማሊያ የተሰማራው የአፍሪቃ ሰላም አስከባሪ ኃይል የፊታችን ታሳስ መጨረሻ ተልኮን ሲያጠናቀቅ ግብፅ የሰላም አስከባሪ ኃይሏን በሶማሊያ ውስጥ ለማሰማራት ያቀረበችውን ጥያቄ መንግስታቸው በደስታ መቀበሉን ገልጿል ከኢትዮጵያ ጋር ዲፕሎማሲያዊ ሰጥ አገባ ውስጥ የገቡት ሶስቱ ሀገራት መሪዎች ውይታቸው በኋላ ግንኙነታቸው ለማጠናከር መስማማታቸውን አሶሽትር ፕረስ ዘግቧል ሀገራቱ በስምነታቸው ከተካተቱ ሀሳቦች በተለይም የሁለቱ ሀገራት ሉዓላዊነትና የግዛት አንድነት እንዲከበር ብሎም በውስጥ ጉዳዮቻቸው ጣልቃ እንዳይገባ ለመከላከል የሚያስችል አንዱ እንደሆነ የተነገረ ሲሆን በተጨማሪ የሶማሊያ ብሔራዊ ጦር ሰራዊት ሽብርተኝነትን በሁሉ መልኩ በብቃት እንዲዋጋ የሶማሊያን የመሬት የባህር ድንበሮች ጥበቃን የሚያካትት እንደሆነ ተነግሯል በተለይም ሶስቱ በተና ጠል ከኢትዮጵያ ጋር የተፈጠሩባቸው ዲፕሎማሲያዊ መሻከር ውጤት ሳይሆን እንዳልቀረ ነው ዘገባው ያመላከተው ሶማሊያ ኢትዮጵያ ከሶማሊያ ጋር ያደረገችው የመግባባያ ስምነት የግዛት አንድነት የጣሰ ነው ስትል አሁንም በተደጋጋሚ ውንጀሏ ማሰማቷን ታይዟለች ግብጽ በኩላ ኢትዮጵያ በአባይ ወንዝ ላይ የገነባቸው ታላቅ ውዳሴ ግድብ ከስምነት ውጭ የተፈጸመ እና ብሔራዊ ጥቅሜን የነካ ነው ስተም ትደመጣለች ኤርትራ ምንም እንኳን ፊት ለፊት መንግስት ለመንግስት በይፋ መካሰስ ባይሰማም የኢትዮጵያ መንግስት ከትግራይ ኃይሎች ጋር ከደረሰው የሰላም ስምነት በኋላ የነበረው ዲፕሎማሲያዊ ግንኙነት አሻክሮ የአየር በረራ ና የቴሌኮሚኒኬሽን ግንኙነት እስከ መቋረጥ እንደደረሰ በዘገባው ተነስተዋል ውድ ሀገር ልጆች ለዛሬ ያዝናቸው ቀጠናዊና አለም አቀፍ መረጃዎቻችን እነዚህን ይመስሉ ነበር ቻናሉ አዲስ ከሆኖ ቻናሉ ሰብስክራይብ ያርጉ ቪዲዮ ላይክ ሼር ማድረግ ወዳጅ ቤተሰብ እንዲሆኑ እንጋብዛለን ሌሎችም እንዲያጋሩ ግብዣችን ሀሳብ አስተያየት ወሰን መስጫ ሳጥናችን ላይ ያስፍሩልን መልካም ጊዜ